ስቲም ቴሌቪዥን ፕሮግራም ተመልካቾቻችን እንደምን ሰነበታችሁ? ስቲምፓወር ከግዛ ጋር በመተባበር የተለያዩ የቢዝነስ እና ኢንቨስትመንት ፕሮጀክቶችን በአራት ዘርፎች በቅርቡ አወዳድረው ነበር። ከነዚህ ዘርፎች መካከል በኢንጂነሪንግ ቴክኖሎጂ፣ ጤና፣ የአገልግሎት ዘርፍና የግብርና ስራ የተመለከቱ ፕሮጀክቶች ቀርበው ነበር። ለዛሬ በኢንጂነሪንግ ቴክኖሎጂ ላይ የቢዝነስ ሐሳቦችን ዘን ቀርበናል። መልካም ቆይታ። በውቀት አበባ እባላለሁ። አዲስ አበባ ዩኒቨርሲቲ አራተኛ ዓመት ኬሚካል ኢንጂነሪንግ ተማሪ ነኝ። አማኔል ዘውዴ ደብረ ብርሃን ዩኒቨርሲቲ ላይ ሲቪል ኢንጂነሪንግ ግራጁዌት አድርጌያለሁ። መቅደላዊ ቴድሮስ እባላለሁ። የመጣሁት ከአዲስ አበባ ነው። ስሜ አቶ በስፍቃድ ፈይሳ ይባላል። በኢትዮጵያ ቴክኒካል ዩኒቨርሲቲ የምህንድስና ልቀት ማዕከል ውስጥ የቴክኖሎጂ ልማት እና ምርት ክንውን ቡድን መሪ ነኝ። ስሜ አቤል ተፈራ ይባላል። በሙያዬ ሜካኒካል መሐንዲስና ፕሮጀክት ማናጀር ነኝ። ፕሮጀክት ማኔጅመንትና ሜካኒካል ምህንድስና ነው ያጠናሁት። በስቴምፓወር ላይ የስቴምፓወር ቪዛ ኢንተርፕረነርሺፕና ፋይናንሻል ኤጁኬሽን ትሬኒንግ ላይ ፕሮጀክት ማናጀርም ትሬነርም ነኝ። ስሜ ማርክነ ጴጥሮስ ይባላለሁ። በሙያ ወይም በትምህርት ኤሌክትሪካል ኢንጂነር ነኝ። እዚህ ደግሞ ስቴምፓወር ፋብ ላብ ውስጥ የስቴምፓወር ፋብ ላብ ኮኦርዲኔተርም ኤሌክትሪካል ኤክስፐርት ሆኜ እንደገና ደግሞ የተለያዩ ማሽኖቹን ኦፕሬቲንጉንም የማሽን መንቴናንስንም ጭምር እየሰራሁ እገኛለሁ ማለት ነው። አቤል ኃይለ ጊዮርጊስ እባላለሁ። ባምቡ ላብስ ፔልስ የተባለ ድርጅት መስራችና ስራ አስኪያጅ ነኝ። ሁላችንም ኦሬንጅ እና ሊመን ተጠቅመን እናቃለን፣ በፍሩት መልክ ማለት ነው። ኢንተርናሽናል አግሪካልቸር ኔትወርክ የሚባል ድርጅት ኢትዮጵያ በ2017 760 ሜትሪክ ቶን ፍሩት አምርታ ያንንም አብዛኛውን በፍረሽ በመጠቀም የምትታወቅ ሀገር ናት። ብዙዎቻችን ጁስ ተጠቅመን እናውቃለን፣ ጁስ ሰርተን እናውቃለን። ትሩጎልድ ምንድነው የሚያደርገው? ከምንጠቀመው ኦሬንጅ ከምንጠቀመው ሊመን ፒሏን ወስዶ ኦይል ነው የምንሰራው። ኦሬንጅ ኦይል እና ሊመን ኦይል ዓለም አቀፍ በጣም የሚታወቁ ኦይሎች ናቸው። እነዚህን የሚፈልጉ ዲተርጀንት ፋክተሪዎች ለብለንዲንግ በጣም ኢሴንሻል ኦይል ብለንዲንግ በዲተርጀንት ፋክተሪዎች ይታወቃል። ለብለንዲንግ ይጠቀሙበታል። ማሳጅ ሀውሶች ኦሬንጅ ኦይል ሶስተኛው የማሳጅ ኦይል ነው በዓለም አቀፍ ደረጃ። ሌላኛው ኮስሞቲክስ ፋክተሪዎች ፍላቨርና ፍራግራንስ አዴቲቭ አድርገው ይጠቀሟቸዋል። እነዚህን አምርተን በ110 የኢትዮጵያ ብር እና በ120 የኢትዮጵያ ብር 50 ኤምኤል ኦሬንጅ ኦይልን በ110 የኢትዮጵያ ብር እንዲሁም ሊመን ኦይልን በ120 የኢትዮጵያ ብር ለመሸጥ ምንድን ነው ይህንን ፕሮዳክት ልዩ የሚያደርገው? ኢምፖርት የሚመጡ ኦይሎች አሉ። የመጀመሪያው ነገር ፒውር ኤንድ ኳሊቲ ፕሮዳክት ይዘን መምጣታችን ነው። ኦሬንጅ እና ሊመን ኦይል በኢትዮጵያ ውስጥ የለም። በአሁኑ ሲትረስ ኦይል የሚባል ኢትዮጵያ ውስጥ የለም። ሀርባል ኦይል ግን ሀርባል የሚሰሩ ድርጅቶች በጣም ብዙ ድርጅቶች ኢትዮጵያ ውስጥ አሉ። ስለዚህ ፒውር ኤንድ ኳሊቲ ፕሮዳክት ስንል አይዲያል እንዳይመስል ነው። እኛ የምንጠቀመው ስቲም ዲስቲሌሽን የሚባለውን ሜትር ነው። ዜር አር ፕለንቲ ኦፍ ሜትርስ ይህን ምርት ለማምረት። ሌላው ዌስት ቫሊዩ ሰጠናል። እንዴት ነው የምናደርገው? ጁስ ሀውሶች፣ ሎካል ጁስ ሀውሶች እና ፍሩት ኮርነሮች ላይ ሄደን ፒሎችን ኪሎ በሁለት ብር እንገዛለን። እነዛም በሁለት ብር የገዛናቸውን ፒሎች ነው እኛ ወደ ምርት የምንቀይራቸው። ስለዚህ ኮሌክሽን ሜትዳችን ሁለት ነው ያደረግነው። አንደኛ ዳይሬክት ልኛ ሄደን ከጁስ ሀውሶች እንሰበስባለን። ሁለተኛ ደግሞ የምናደርገው ቆራሊዮ ሜትድን ኖርማሊ በዚህ በብረት በምን የነበረውን አሁን ወደዚህ ማምጣት ኳሊቲ የሆነ ሮ ማቴሪያል ይዞ ለሚመጣ ሰው ሁሉ በሁለት ብር ኪሎግራም ገዛዋለሁ ማለት ነው። ስትሮንግ ኦንላይን ማርኬት ይኖረናል። ኢሴንሻል ኦይልስ አሁን ዓለም አቀፍ ደረጃ በጣም ዲቶራ ትልቁ የአሜሪካ ድርጅት ነው። ወደ 62% በ2020 የሸጠው በኦንላይን ነው። ቪዥናችን ምንድነው? በሚቀጥሉት 5 ዓመታት የኢትዮጵያ ኢሴንሻል ኦይል ብራንድ መሆን ነው የምንፈልገው። ይህንን ስናደርግ በጥሩ ፕራይስ ኳሊቲውን የጠበቀ ከስተመር ሳቲስፋክሽን የጠበቀ አካሄድ ሄደን ማለት ነው። يا
ያመጣሁት አልሙኒየም አንግል ኮኔክተር ነው። እነዚህ አንግል ኮኔክተሮች ማምረት ነው። ከወዳደቁ ከእንትን ካሉ አልሙኒየሞች አቅለጠን ይሄን ማምረት ነው። ይሄንን እናመርታለን። ምን ሶልቭ እናደርጋለን? ከውጭ ኢምፖርት የሚደረገውና ሎካል ከረንሲ ለሌላ ነገር ለዚህ የሚወጣው ነገር ለሌላ ነገር እንዲውል ለመዳኒት ለምናምን እጥረቱን እንቀንሳለን። ትንሽ ያው ማሽን 18500 ድረስ አለች። ኢንቨስተር ደግሞ ኖሮን ከገዛን እስከ ካስት ማድረጊያው ድረስ 695000 ያን ያህል ብር ኮስት ያደርጋል ማሽኑ። ይሄንን አቅለጦ ካስት ማድረጊያ አልሙኒየሙ ኖርማሊ ይሄኛው ነው ዌስቴጅ የሚባለው። ይሄኛው ዌስቴጅ የሚባለው ይሄ ለምንም አያገለግልም። እኔ ጀስት ለሳምፕል ነው ያመጣሁት። ይሄ ዌስቴጅ ነው። እኛ የምናመርተው ይሄኛው ነው። የኛ ካምፓኒ ኢንሳይት አውቶሜሽን ይባላል። ኢንሳይት አውቶሜሽን የሚሰራው ቬንዲንግ ማሽን ነው። ፎር ናው አሁን የጀመርነው ቬንዲንግ ማሽን ላይ ለመስራት ነው። ሶ ቬንዲንግ ማሽን ለማጣቀቅ ከሆነ ይሄ ነው። ፋውንደርሶቻችን 5 ኮፋውንደርስ ነው ያሉት ኢንሳይት አውቶሜሽን። እኔ በሲቪል ኢንጂነሪንግ ነው ግራጁዌት ያደረኩት። አንድ እና ኤሌክትሪካል ኢንጂነሪንግ ግራጁዌት አለ፣ ሜካኒካል ኢንጂነሪንግ ግራጁዌት አለ፣ እንደን ማኔጅመንት ግራጁዌት አለ፣ አልሶ ኮምፒውተር ኢንጂነሪንግ ግራጁዌት አለ። ይሄ ኢሰንሻል ስለሆነ ለቬንዲንግ ማሽን ለስራችን፣ ለዛ ነው እንደዚህ አይነት ስብስብ የሆን ነው። ሶ ፕሮብለም ሶልቭ ለማድረግ የተነሳ ነው። ፕሮብለም ሴቶች አንዳንዴ ኢመርጀንሲ ሜንስትሬሽን ሊመጣብን ይችላል። ሶ የዛን ጊዜ ደግሞ አቅራቢያችን ሱቅ ላይኖር ይችላል። ስለዚህ ፓድል የምናገኝበት ኦፖርቹኒቲ ላይኖር ይችላል። ይህን ሶልቭ ለማድረግ በየቦታው ቬንዲንግ ማሽንሶችን፣ ሳኒታሪ ናፕኪን ፓዶችን የሚያወጣ ቬንዲንግ ማሽን እንስታል ብናደርግ በየሽንት ቤቶቹ ይህንን ፕሮብሌም ሶልቭ ያደርጋል ብለን የተነሳ ነው። እነዚህ ቬንዲንግ ማሽኖች ሆቴሎች፣ ትምህርት ቤቶች፣ ሆስፒታሎች፣ ቸርቾች ኢንስታል ሊደረጉ ይችላሉ። ሆቴሎች ላይ የከስተመሮቻቸውን ሳቲስፋክሽን ይጨምርላቸዋል ማለት ነው። የከስተመሮቻቸው ደስተኛ ሆነው ይወጣሉ። ኦልሶ ኢንካም ጀነሬተር መሆን ይችላሉ። ለሆቴሎች ትንሽም ቢሆን ኢንካም ጀነሬት ማድረግ ይችላሉ፣ ፓዶቹን በመሸጥ ማለት ቬንዲንግ ማሽኑ ፓዶቹን ስለሚሸጥ በዛም ኢንካም ጀነሬት ማድረግ ከፈለጉ እንደዛ ኢንካም ጀነሬት ሊያደርግላቸው ይችላል። እንዳልኳችሁ ከስተመር ሴግመንቶቻችን ሆስፒታሎች፣ ትምህርት ቤቶች እና ዩኒቨርሲቲዎች እና ሆስፒታሎች እነዚህ ናቸው የሚሆኑት። ኢንስታል የምናደርጋቸው ሽንት ቤቶች ውስጥ ነው። ስለዚህ ሄዳ ሱቅ ከምትገዛ እንደውም ሽንት ቤት ሄዳ ሳንቲሟን ይዛ ሽንት ቤት ሄዳ ብታወጣ ማንም ሳያት እሱን ፕሪፈር ታደርጋለች፣ እሱ እንዳለው ማለት ነው። እና ኢንስታል ለማድረግ ያስ ነው በየቦታው ማለት መንገድ ላይም አይደለም ሽንት ቤቶች ነው። አሁን የትምህርት ቤት ሽንት ቤቶች፣ የሆስፒታልም የሆቴሎችም ከሆነ ሽንት ቤት ሽንት ቤታቸው ላይ ነው ኢንስታል እንዲደረግ ያሰብ ነው ማለት ነው። ዋል ማውንትድ ነው የሚሆነው ማለት ሙቨብል አይደለም እንትኑ። እኛ ነን ኢንስታል የምናደርግላቸው፣ ዋል ማውንትድ ነው የሚሆነው። ውድ ተመልካቾቻችን ከስቴምፓወር ከቪዛ ጋር በመተባበር የቢዝነስ ኢንቨስትመንት ፕሮጀክቶች ላይ ለዛሬ ኢንጂነሪንግ ቴክኖሎጂ ላይ ያተኮረ ፕሮግራማችን ይመስል ነበር። በቀጣይ በጤና ዘርፍ ላይ ያለውን ሀሳብ ይዘንላችሁ የምንቀርብ ይሆናል። እስከዛ ሰላም።